ኢትዮጵያ በመስራቅ አፍሪካ በሰላም ማስከበር ያላትን የመሪነት ሚና ለመወጣት የኬንያ ጋርነት የማይተካ ሚና እንደሚኖረው ተገለጸ። ኢትዮጵያ በመስራቅ አፍሪካ በሰላም ማስከበር ያላትን የመሪነት ሚና ለመወጣት የኬንያ ጋርነት የማይተካ ሚና እንደሚኖረው ተገለጸ። አገራቱ አመታትን ባስቆጠረ ዲፕሎማሲያዊ ግንኙነታቸው በኢኮኖሚ መስክም ለማጣጣም እየሰሩ መሆኑ ተነግሯል። ስዩም ጌቱ። የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ኢትዮጵያን በሚያስተዳድሩበት ወቅት የጣሊያን ወረራም ሀገሪቱን ባስጨነቀ ጊዜ ወደ እንግሊዝ ሀገር ተጉዘው ካገኛቸው የአፍሪካ ነጻነት ታጋዮች የኬንያው የነጻነት መሪ ጆሞ ኬንያታ ይጠቀሳሉ። በዚያ በጨለመ ዘመን በችግርም ጊዜ የተጀመረው የኢትዮጵያና ኬንያ መሪዎች መልካም የተባለለት ዲፕሎማሲያዊ ግንኙነት ከአፍሪካ ሀገራቱ ነጻ መውጣት በተለይም ኬንያ ነጻነቷን ባወጀችበት ከአውሮፓውያኑ 1963 በኋላም ተጠናክሮ ቀጠለ። አውሮፓውያኑ አፍሪካን በተቀራመጣት ጊዜ የነጮች የበላይነትም በአህጉሪቱ ያሻውን በመፈጸምበት ወቅት ኢትዮጵያ በኬንያ ቆንጽላ ጽፈት ቤት እንደነበራትም በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ያስታውሳሉ። ይህ ደግሞ ሀገራቱ ከወራሪዎች ነጻ ለመውጣት ሲታገሉ በጋራ ስለመቆማቸው ያወሳል። ኬንያ ለዚህ ታሪካዊ ግንኙነት የሚሰጡትን ልዩ ትርጉም እና አክብሮት እንዲሁም ፍቅር በግልጽ ያሳዩታል። በተለያየ ወቅት ናይሮቢ ውስጥ ያለው ትልቁ መንገድ የቀዳማዊ ኃይለ ሥላሴ የተሰየመ መንገድ ነው። በዳግማዊ ምኒልክ የተሰየሙ መንገዶች አሉ። ናይሮቢ እምብርት ላይ የሚገኘው ወመዘክር ቢኬድ የኢትዮጵያን ጥበብ፣ የኢትዮጵያን እሴቶች፣ የኢትዮጵያን ባህል ወግ የሚያሳይ ለብቻው ሙዚየም አለ። እነሱ የኢትዮጵያ ማዕከል ይሉታል። በዚህ ደረጃ ኢትዮጵያን የሚያከብሩ ለግንኙነቱ ትርጉም የሚሰጡ ወዳጅ ሀገር ናቸው። ግማሽ ምዕተ ዓመትን የተሻገረው የኢትዮጵያና ኬንያ ጠንካራ ግንኙነት ዋነኛ መገለጫ የሆነው በኬንያ የኢትዮጵያ ኤምባሲ መከፈት 55ኛ ዓመት ሲከበርም በመልካም የዲፕሎማሲ ግንኙነት ብቻ የተወሰነውን የሀገራቱን ግንኙነት ወደ ኢኮኖሚያዊ ተጠቃሚነት ለማምጣት በትልቁ ተወጥኗል። ለኬንያዊ ኡጋሊ ማምጣት አለበት። ኢትዮጵያውያን እንጀራ እንበላለን። እንጀራ ማግኘት ብቻ አለብን፣ ዳቦ ማግኘት አለብን። ከኬንያ ጋር ባለን ግንኙነት ህዝብ ለህዝብ በደንብ መተዋወቅ አለበት። አሁን በዛ ደረጃ አይደለም። ስለዚህ ይሄ ዝግጅት ስላለፈው አይደለም፣ ስለመጪው መልካም ጊዜ ነው። በቤተ መንግስቶች ብቻ የሚደረገውን ግንኙነት ወደ ተራው ሰው፣ ወደ ኢትዮጵያዊ፣ ወደ ኬንያዊ ማውረድ ያስፈልጋል። When we talk of allowing our people free movement ስለ ኢትዮጵያና ኬንያ ዲፕሎማሲያዊ ግንኙነት ሲነሳ አንዱ የሚደንቀው በሀገራቱ መካከል ያለ ቪዛ እንቅስቃሴ የመፈቀዱ ውሳኔ ነው። ኩዊቲ ባንክ ቅርንጫፉን በአዲስ አበባ ለመክፈት መቃረቡም አዲስ አበባና ናይሮቢ ኢኮኖሚያቸውን ለማስተሳሰር መወጠናቸውን ያሳያል። It's about allowing our economies to come closer together. ኬንያና ኢትዮጵያ ሰላሙ በተደጋጋሚ ለምናጋው የምስራቅ አፍሪካ ቀጠና የመሪነት ድርሻን ይጫወታሉ። ከዚህ የተነሳም ያንዱ ሀገር ጉዳይ ለሌላው አስፈላጊ ሆኖ ቀጥሏል። ባለፈው አንድ አመት ኢትዮጵያ የመጣችበት ርቀት ቀላል እንዳልሆነ ያውቃሉ። ችግሮች ሙሉ በሙሉ እንዳልተወገዱም ያውቃሉ። ግን በኢትዮጵያውያን ተስፋ አላቸው። ሶማሊያ ላይ የሰላም አስከባሪ ኃይል ካሰማሩ ሌሎች እህት አፍሪካ ሀገሮች ኢትዮጵያና ኬንያ ይጠቀሳሉ። ለደቡብ ሱዳን ሰላም በኢጋድ ጥላ ስር ትልቅ አስተዋጽኦ አድርገናል። በኢትዮጵያና ኤርትራ መካከል ችግር ከተፈጠረ በኋላ ከነበርንበት የሞት አልባ ጦርነት ወጥተን አዲስ የሰላም ንፋስ፣ አዲስ የሰላም ተስፋ በአፍሪካ ቀንድ መንፈስ ሲጀምር ኬንያም የዚሁ እድል ተጠቃሚ ሆናለች። በኢጋድ ስለ ምስራቅ አፍሪካ እንጨነቃለን። ምክንያቱም የአፍሪካ ቀንድ ካልተረጋጋ መበልጸግ አንችልም። በጋራ የመበልጸግ መርህ ደግሞ ኢትዮጵያና ኬንያ ይጋሩታል። ኢትዮጵያ በቀጠናው ሰላምን ለማስጠበቅ የተጫወተች ያለችው የመሪነት ሚና ናይሮቢ ከተማ በተከበረው የኢትዮ ኬንያ 55ኛ ዓመት የዲፕሎማሲ ጉዞ ክብረ በዓልም ላይ ተሞካሽቷል።